በኢትዮጵያ የሬዲዮና የቴሌቪዥን ታሪክ ውስጥ ስማቸው ሲነሳ ቀድሞ ልባችን ላይ ጆሮአችን ላይ እንዴ ገሌ ብለን ከምናነሳቸው ሰዎች መካከል አንዱ እርሷ ነች። በተለይም ደግሞ በዜና ፋይል የእርሷን ስም የማያውቅ የለም። በ80ዎቹ መጨረሻ እንዲሁም ከ80ዎቹ አጋማሽ ጀምሮ እስከ 80ዎቹ መጨረሻ ብሎም እስከ 90ዎቹ መጀመሪያና መጨረሻ አጋማሽ ድረስ ባሉት ጊዜያት ውስጥ ሁነኛ የሬዲዮ አድማጭ የእርሷን ስም ጠንቅቆ ያውቃል። በቴሌቪዥኑ መስክ እንዲሁ እርሷን የማያውቅ የለም። ምናልባትም በሬዲዮ ታሪክ ብቸኛ ሴት ጋዜጠኛ እሷ ነች ወይ እስከመባልም የደረሰበት ጊዜ ነበረ። ያ ጊዜ ብዙዎች የት ገባች እያሉ የሚጠይቁበት ጊዜ ላይ ነው የምንገኘው። ረንዶ ድምጿ ጠፋብን፣ እርሷን መልሰን ብናገኛት የሚሉም አያሌዎች ናቸው። ትምህርቷ እጅግ የዳበረ ነው። በሙያዊ እውቀትና ስነ ምግባሯም ደግሞ ብዙዎች ይመሰክሩላታል። እንደ እኔ እንኳን ደውዬ ከጠየቅኳቸው ካነጋገርኳቸው ሰዎች መካከል እርሷን እንግዳይ ላደርጋት ነው ስል ኧረ እንዴት አሰብከው? የዚህ ዘመን ልጆች እኮ እሷን የምታውቋትም አይመስለንም ያሉኝ በርካቶች ናቸው። ነገር ግን የምናውቃት አለን። አቀናትም አክብረናትም ከኛ ጋር ቆይታ እንድታደርግ ደግሞ ወደን ስቱዲዮችን ጋብዘናታል። ጋዜጠኛ ብርቱካን ሀረገወይን እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ። አመሰግናለሁ። በጣም ደስ ብሎኛል። በጣም አመሰግናለሁ። ክብርም ተሰምቶኛል ብርቴ። አመሰግናለሁ። የጠፋች የሚሉ ብዙዎች ናቸው ብያለሁኝ። ከሆነ ጊዜ በኋላ ከዘጠናዎቹ አጋማሽ በኋላ እንደው ብርቱካን ሀረገወይን የሚል ስም አጣን እኮ ጠፋ እኮ የሚሉ በጣም ብዙዎች ናቸው። እና ዛሬ እንደው የጠፋሽ የሚለውንም ከዛ የዜና ፋይል የመጀመሪያዋ የላይቭ ዜና አንባቢነት ጊዜንም እንደው የኢትዮጵያ ሬዲዮ እና የኢትዮጵያ ቴሌቪዥን አካባቢ መንፈሱ ምን ይመስል ነበረ በእናንተ ዘመን የሚለውና መሰል ጉዳዮች እናነሳለን። እንኳን አደረሰሽ። መጀመሪያ እንኳን አብሮ አደረሰ። ተመልካቾች ብርቱካን ሀረገወይን ነች እንግዳችን ብያችኋለሁኝ። ትዝታዎቻችሁን እስከዛ እናንተ እስቲ ወደኋላ አጠንጥኑት፣ ወደኋላ መለስ አድርጉት። ብርቱካንን ስታስቡ ምንድን ነው ቀድሞ እዝነ ህሊናችሁ ላይ የሚመጣው አእምሯችሁ ውስጥ የሚመጣው ነገር ምንድን ነው? የምታስቡት ነገር ምንድን ነው? እርሷን በምን ታስታውሷታላችሁ የሚለውና መሰል ነገሮች እናንሳ። እኔ ከምን ብንነሳ ደስ ይለኛል መሰለሽ ብሩቴ፣ የሰባት ዓመቷ የፍርድ ቤት ራፖርት ጸሐፊን ብርቱካን ከእሷ ብንነሳ ደስ ይለኛል። እንደው ያኔ ወረቀትና እስክሪብቶ ይዞ ሰውም ደግሞ አምኖሽ መጥቶ የፍርድ ቤት ራፖርት ያጽፈሽ ነበረ። እንደው በቁም ነገር ቁጭ ብለሽ ትጽፊ ነበር? አዎ። እስቲ ንገሪን እሱን ነገር። ራፖርት የጻፍኩት ለአባቴ ነው። ለእሱም የቅርብ ጓደኛ ነኝ፣ ለእኔም የቅርብ ጓደኛ እሱ ነው እና እንደ ልጆች የልጅነት ጊዜን ተጫውቼ ብዙ አላሳለፍኩም። እሱም አይቆጨኝም። ለምን እንደዛ ምን አንዳንድ ሰው ተፈጥሮ ይለያል እና እህቶች ወንድሞቼ ቢጫወቱም ብዙ አልጓጓም እና እሁድ ከሰዓት በኋላ ብቻ ነው እግር ኳስ እንድንጫወት ይፈቀድልናል። አባታችን ቆሞ ያጫውተናል። የተወሰነ ሰዓት ተጫውተን ወደ ቤታችን እንገባለን እና ብዙ ጊዜን የማሳልፈው ከእሱ ጋር ስለሆነ ደብዳቤ ክስ ነበረበት እና ያንን ክስ ለማጻፍ ሰው ጋር ከመሄድ እስኪ እንሞክረው ብሎ አይዲያውን ሰጠኝ። እኔ ጻፍኩለት። አማርኛዎቹ ከየት አመጣሻቸው? በጣም እኮ የፍርድ ቤት ቃላት ከባድ ናቸው። ከባድ ናቸው። ግን እሱ የነገረኝን እኔ ለመጻፍ አልተቸገርኩም እና እንደውም አሁን እስከ ቅርብ ጊዜ ድረስ አለ ያ ሰነድ። ብዙም አግዞኛል። አባቴ በደርግ ጊዜ ቤቱ ሲወሰድበት በቀላጤ ደብዳቤም አይደለም እንዲሁ ዝም ብሎ ሲወረስበት ከተወረሰበት በኋላ አሁን በለውጡ ጊዜ ማለት ነው ከ83 በኋላ ፕራይቬታይዜሽን ኤጀንሲ ሄዶ ለማመልከት እነኛ ሰነዶች በጣም ጠቅመውኛል እና የእጅ ጽሑፌን ሳየውም ደስ ይለኛል። በጣም ትልልቅ ነው እና ግልጽ እንትን ነው እና አሁን ሳነበው እኔ ነኝ የጻፍኩት ላለሁ እና ለመጻፍ እችል ነበረ። አልቸገርም። የሰው የነገረኝን የሰማሁትን ለመጻፍ ብዙ አልጨነቅም። ስለ አንቺ ሳነብ ከገረመኝ ነገር ውስጥ እሱ ነው። የሰባት ዓመት ልጅ እንዴት የፍርድ ቤት ነገርን ተረድታ ቁጭ ብላ ወረቀት ላይ ያሰፈረች? ለዛውም የቤተሰብ ጉዳይን የሚያክል ትልቅ ጉዳይ፣ የቤትን የሚያክል ጉዳይ። ጊዜው ደግሞ የለውጥ ዘመን ነበረ። እንዴት ደፈረች? ወይ በጣም ይገርመኝ ነበረ። ቀላል ገጽም አይደለም። ብዙ ነበር የሚጻፈው፣ ምክንያቱም የፍርድ ቤት ክርክር ነበረበት፣ ማዘጋጃ መሄድ ነበረበት። ለማዘጋጃ ጽፋለሁ፣ ለፍርድ ቤት ጽፋለሁ እና እነኛ ነገሮች ጠበቃ ከማቆም ራሴ ይከራከራለሁ ስለሚል
ብዙ ነገር አብሬ ሆኜ ነውና በዛን ጊዜ ያ ይሆናል ወይ ብለ ጉዳይ ለማስፈጸም ሁሉ ይሄዳለሁ ደፈር ብለሽ ማለት ነው። አዎና አሁን የሶስት አመት ልጅ ሆኜ ሱቅ ውስጥ እሸጥ ነበር እና እንዴት ሆኖ ይላል ባለቤቴ ራሱ። አይ እናቴ ትሸጥ ነበር እሸጥ ነበርና ዝርዝሮቹን አቃለሁ የሱቁ ሱቅ ውስጥ ያሉትን እቃዎች። የዛን ጊዜ ጥሩ ነጋዴ ነበር አባቴና በጣም ረዳት ነኝ ለሱ። ሁሉ ነገር ምን ጎደለ ምን አለ የሚለው ሁሉ ጽፌ በዝርዝር ቀለማምጣት ወደ አዲስ አበባ ሲመጣ ያንን ዝርዝሬ ሁሉ ሰጣውልና እንደ ትልቅ ሰው ዛሬ ሁሉ ሳስበው ዛሬ ሆነ ነው የሚመስለኝና የሶስት አመት ልጅ ያንን ይፈጽማለሁ ብለ ልትደነቅ ትችላለህ። ግን ቅርብ ነኝ ለአባቴ በጣም ቅርቦኝ ነው እንት ያልኩትና ትምህርት ቤት ሁሉ ሲገባ የአራት አመት ልጅ ሆኜ ነው ይዞኝ ሄደውና አይ የአራት አመት ልጅ አናስገባው ማለት እኔ ኦሬዲ ፊደል ቆጥሬ ያለው ሂሳብ አቃለው ምንም ችግር አልነበረኝም። እሱ ደግሞ ያስተማረኝ አው ሁሉንም ቤት ውስጥ ነው አባቴ። ከዛ የዚያን ዘመን በጅ ጆሮህ መንካት አለበት በራስ በኩል አሳልፈ እሱን ታድርክ ተባለ። እንዴ የግድ ዛጋ መድረስ አለበት ዕውቀት ነው የሚያስፈልገው። ከዛ ዳይሬክተሩ ጋር ገባና አናገረም በቃ ትግባ ተባልኩ። ካንደኛ ክፍል አንደኛ ሆኜ ነው ያለፍኩት ምንም ችግር አልነበረኝምና ትንሽ ምለ ዩኒክ ባህሪያት ያሏቸው ልጆች ይኖራሉ ልክ እንደዛ ማለት ነው። እና ብዙ ነገር አውቅ ነበር ቅርብ ነበርኩም ለአባቴ ለዛ ይመስለኛል። እና ብዙም ያግዘኝ ነበር እሱ በዛን ጊዜ ዳዊት ለማንበብ ምንም ችግር የለኝም በደንብ ነው ማነበው። አንድም የሚባል የወንጌል ተን በደንብ አነባለሁ እና ጠንቅቄ እንዳውቅ በጣም ይረዳኝ ነበር እሱ። ቤት ውስጥ በጣም ተወዳጅ ነሽ? አዎ በጣም ነው በጣም ተወዳጅ ነሽ? አዎ በጣም ነው ወደደው። እኔ ወላጆቼንም በጣም አከብራለሁ። ዛሬም አባቴ በህይወት የለም ግን የሚለኝን ሰማለሁ። በህይወት ባይኖርም ነፍሱ ታኛለች ብዬ ነው አክብሬው ነው የምኖረው አሁንም ቢሆን። እና እኔ ወላጆቼን አክብሬ ነው የምኖረው የሚሉትን ሰማለሁ። እነሱም አዘውኝ እምቢ የሚል ነገር የለኝም። በጣም ትሁት ሆኜ ነው የኖርኩት ትሁትም ነኝ አሁንም። እና ማንም ልጅ ለወላጆቹ በጣም ትሁት መሆን አለበት ታዛዥ መሆን አለበት ብዬ ነው ማስበው። እግዚአብሔርን የፈጠረኝን አምላክ አከብራለሁ የሚል ሰው በምድር ላይ መጀመሪያ በስጋ የፈጠሩትን ማክበር ያለበት ይመስለኛል። ምክንያቱም ከአስርቱ ትእዛዛት ውስጥ አንዱ እናት አባትህን አክብር ነው። እሱን ሳከብር እዛ ጋር ያለውንም ነገር ትልቁን አከብራለሁ ማለት ነው። እና እኔ በአባቴ ገደል ግቢ ይጠቅምሻል ብላት እንኳን ልጄ በጣም ታዛ ነው የምታደርገው ነው የሚለው። እና እስከዛ ድረስ ሄደ ነው ቤቴ ሲበጣ ቁጭ በይ ካላለኝ በቤቴ ውስጥ ዝም ብዬ ሄጀ ቁጭ አለንም ልጄ ቁጭ በይ እንጂ ካላለኝ። እና እስከዛ ድረስ ነው። እና ማንም ወላጁ ማክበር አለበት ብዬ ነው የማምነው። ወላጅ ማክበር ደግሞ መመረቅ ነው። በምርቃት ውስጥ ደግሞ በጣም ብዙ ነገር አለው በገንዘብ የማትቆጥረው ማለት ነው። እና እጅግ በጣም ደስ የሚል ነገር ነው የሚሆነው። እና አሁን ቅድም ያነሳውልህ ነገር አለ ፕራይቬታይዜሽን ኤጀንሲ ሂጅ ተከራክሬ አስረድቼ እነኛን ዶክመንቶች ሰብስቤ የአባቴን ንብረት መንግስት መልሶልኛል። በጣም ነው የማመሰግነው። እና ውሰድ ሲባል የተሰጠኝ ምርቃት በእድሜ ላፈራው የማልችለው ሀብት ነው። እና ምርቃት አታገኘውም በጣም እና እጅግ በጣም ደስ የሚለኝ ነው። ስታዘዝ የተሳካ ስራ ስሰራ በጣም ደስ ይለኛል እነሱ በእርግጥም ትህትናሽን እኔም መሰክር ነኝ። በጣም በአጭር ጊዜ ውስጥ ስደውልም ስናወራበት የነበረ የእውነት የቅርቤ በጣም የቅርብ ብዬ የማውቀው ሰው አይነት ንግግር ነበረ በስልክ የነበረን። ስሜንም እስከ ማድነቅ በጣም ዩኒክ ስም ነው። የማይደጋገሙ ስሞች አሉ። አሁን ያንተ ያልፋል አሻግር እና በጣም እንትን ነው እና ተስፋ ሰጪ ስለሆነ ተስፋ ሰጪ ስም ነው። ቤታችንም ዩኒክ የሆኑ ስሞች አሉና እኛ ቤት ረካች የሚል ስም አንደኛው እህቴ ረካች ነው የምትባለው። አንደኛው ደግሞ ዘለላ ትባላለች። እንዲህ ያልተደጋገሙ ስሞች ናቸው። እና እንደምታውቀው በጎጃም አሁን ስም እንዲገጥም ተደርጎ ነው
እኛ ቤት ደግሞ እንዲገጥም ተደርጎ ሳይሆን ልጆች ላይ ኢምፖዝ ጭነት አትጫኑባቸው ነው የሚለው አባት። ጭነት መጫን የለበትም። ምክንያቱም ነገ ወላጅ ሰልፍ ለምንድን ነው አባት ይህን ስም ያወጣልኝ ብሎ የሚጠይቅበት ሁኔታ መኖር የለበትም። እና በእጣ ነው እኛ ቤት የሚወጣ። ሁሉም ሰው ስም ሲወጣ ሴርሞኒ አለ። እዛ ሴርሞኒ ላይ በእጣ እንትን ይባላል፣ ይወጣል። በቃ የኔ ስም ይጸድቃል። የኔ ስም አሁን አክስቴ ያወጣቸው ነው፣ ጸድቋል። እጣ ተጥሎ ቀጥሎ ያለው ወንድም ያለ ለእሱም እንደዛው እናቴ ያወጣቸው ነው። እንደዚህ እየተባለ ነው። ደስ ይላል። ወጣ የአንድ ልጅ ብቻ ስም ይመስለኛል እጣ ሳይወጣ። አባቴ ይታሰር ይፈታ ነበረ በደርግ ጊዜ እና ብዙ ሰው የተጎዳበት ሁኔታ ነበረ የዚያን ጊዜ እና እሱ ከእስር ቤትም ከጭንቅም ትንሽ ሉዚያ ምንድን ነው እሱ የላላበት ጊዜ ስለነበረ ሁኔታው አጠቃላይ የሀገሪቱ ሁኔታ ያ ልጅ ተወለደ። ከዛ እሱን ወንድ ነው ሀረጎ እሱን አምጣ ነገሮቹ ቅልል ስላሉ ወንድ ነኝ አይነት ነገር ነው እና ወንድ ነው ነው የሚባለው እና የእሱስም ብቻ ነው እንጂ የሌሎቻችን በሙሉ በእጣ ነው የሚወጣው። ኢትዮጵያ የሚል ስም አለ፣ አውራሪስ የሚባል ወንድም አለ። የእነሱ በቃ አጠቃላይ በእንትን ነው የወጣው በእጣ። እግረ መንገዳችንን ግን ስንተኛ ልጆች አንቺ ማለት ነው? አንደኛ ነኝ። የመጀመሪያ ልጅ ነኝ። ከዛ ከአንቺ ስር ናቸው እንዳለ። ለዛም ነው በጣም ቤተሰባዊነቱ ፍቅሩ ምኑም የጨመረው። አዎ አዎ፣ በጣም እንዳልኩ ነው። ለቤተሰቤ በጣም አክብሮት አለኝ። ለቤተሰቤ አክብሮት ያለኝን ያክል ለሰው አክብሮት አለኝ። አጠቃላይ ሰውን በሙሉ እወዳለሁ ማለት እችላለሁ። አገሬ ደግሞ እወዳለሁ። ወደ እንደው ይሄ የተወለድሽ የታደግሽ እንዴት ነበር የሚለውን እንደው ሻገር እንበለውና ያው ብዙም የተለመደ ስለሆነ ደስ አይነቱ ነገር ወደ መሃለኛዋ ወደ ወጣቷ እንምጣ። በተለይ ደግሞ ራሽያ ስለሄደችው እናውራ። ብርቱካን እንዴት ደፍራ ራሽያ ሄደች? እድሉንስ እንዴት አገኘች? የሚሉ አሉ። እኔም ደግሞ ጥያቄ ይሆንብኛል። ወቅቱ የእናንተ ወቅት ትምህርት በጣም የሚወደድበት ወቅት ነው። በጣም ብዙ ወጣቶች እጅግ ትምህርት ይወዳሉ። በተለይ ይሄ የውጭ የትምህርት እድል ማግኘት ቀላል የሚባል ነገር አልነበረምና እንደው ራሽያ እንዴት አገኘሻት? እንዴት ሄድሽ? ስለ ቆይታሽ አጠቃላይ። እድሉን ያገኘሁት ወቅቱ የቀዝቃዛው ጦርነት የሚባለው የሶሻሊስት ጎራና የካፒታሊስት ጎራ ያለበት ነው እና የሶሻሊስት ሀገሮች ለኢትዮጵያ ሶሻሊስት ኦሪየንትድ ካንትሪ ስለነበረች የትምህርት እድል ይሰጡ ነበረ። በሰፊው የልምድ ልውውጥ ይካሄዳል፣ የትምህርት እድል ይሰጡ ነበረ እና በዛ የትምህርት እድል ነው ያንን ያገኘሁት እና በአጋጣሚ ቀደም ብሎ ሄጀ ነበረ ለሶስት ወር ለሁለት ወር ሄጀ ነበረ ገና እና ሄጄ እና አይቼዋለሁ። በጣም ወድጀው ነው የመጣው። ከኛ ጋራ ብዙ የሚያገናኛቸው ነገር አለ። ባህላቸው፣ ሃይማኖታቸው እሱ በጣም ለእኛ ቅርብ ነው ማለት ይችላሉ። በዛ ላይ ሰላማዊ ሀገር ነው። 24 ሰዓት ብትዞር ማንም የሚያይህ የለም። ጥቁር ነው ነጭ ነው የሚባል ነገር አልነበረም በዚያን ጊዜ እና አየር ጸባዩ ትንሽ አስቸጋሪ ከኛ ጋር አይሄድም። የእኛ የታደለች ሀገር ነች። ሰዓታችንም አየር ጸባያችንም ሰዓታችን አሁን 12 ሰዓት እኩል ነው። የገና ጀንበር የምትባለው ካልሆነች በስተቀር ማለት ነው። እዛ ጠዋት ስትነሳ በክረምት ማለት ነው፣ ለምሳሌ ከህዳር ይጀምርና ክረምቱ እስከ መጋቢት ሚያዝያ መጀመሪያ ድረስ የሚሄድበት ሁኔታ አለ እና በረዷማ ጊዜ ነው እና የሚነጋም አይመስልም። የሚነጋ ማለት ሌሊቱ በጣም ረጅም ማለት ጨለማው በጣም ረጅም ነው። ጠዋት እስከ ረፋ ድረስ እስከ ሶስት ሰዓት ድረስ ላይን የሚይዝ ነገር ነው ያለው፣ ትምህርት ቤት የምንገባበት ማለት ነው። ከሰዓት በኋላ ደግሞ ምሳ በልተን ስንወጣ ጨለማ ነው። ያ ለእኛ አልተለመደም፣ አዲስ ነው እና በጣም ረጅም ነው። በጋው ደግሞ ሲመጣ ሌሊት 10 ሰዓት ላይ ፀሐይ አለች። ያንም ምን ትለዋለህ እና እስከ ምሽት ድረስ ብርሃናማ የሆነ ሁኔታ ነው የምታየው። ለምሳሌ ሌኒንግራድ ነጩ ሌሊት የሚባል አለ። በአመት አንድ ጊዜ 24 ሰዓት ብርሃን ነው
ያንን ለማየት በርካታ ቱሪስቶች እዛ ይመጣሉ። እና 24 ሰዓት ብርሃን የምትሆንባት ቀነቻች አይጨልምም። ቤሌኖች ይሉታል ነጩ ሌሊት እንደማለት ነው። እና ያንንም ለማየት እድል ነበረኝ አይቻለሁ። እና ብዙ ነገር ወዳለሁ እኔ እንደ ሁለተኛ ሀገሬ ነው መወዳቸው። በጣም ነው ጥሩ ሰዎች ናቸው። ስርዓቱን መጥላት ሌላ ጉዳይ ነው፣ ግን ስርዓቱ በወቅቱ ለዚያ ህዝብ እኔ መጥፎ ነበረ ማለት አልችልም። ምክንያቱም ቀዝቃዛው ጦርነት ካለቀም በኋላ ተመልሼ ሄጄ አይቻለሁ። በቀዝቃዛው ጦርነት ወቅት ህፃናት መንገድ ላይ ሆነው አይታዩም። መንገድ ላይ የምታየው መንገድ አዳሪ አልነበረም። ሁሉም በቤት ውስጥ ነው የሚኖረው። ሽማግሌዎችና አሮጊቶች ተከብረው ነው የምታየው። ስራ ፈቶ የምታየው ሰው የለም። እና ሲስተሙ ያንን በሙሉ አኮሞዴት አድርጎ ይኖርበት የነበረ ነው። አሁን ደግሞ ካፒታሊዝም ተብሎ ሄጄ የመጀመሪያ ቀን ወክል አድርግ ስወጣ ህጻናት ባቡር ጣቢያ፣ ይሄ የከተማ ባቡር አንደርግራውንድ እዛ ጋር ሲለምኑ ስታይ፣ በጣም ተጎሳቁለው ስታይ፣ ሴቶች አዛውንቶች በጣም ተጎሳቁለው ስታይ በጣም ነው የሚያሳዝኑት። በበረዷማ ወቅት ደግሞ ውጭ የሚያድር በጣም ብዙ አለ። እና ያ የካፒታሊዝም ውጤት ነው። እና አኮሞዴት ማድረጋቸው ዓለም አንድ ቦታ ላይ ደርሷል አይቼዋለሁ። እና እኔ ያንኛው ይሻላል ብዬ እስከማመን ድረስ እሄዳለሁ። ምን በጣም ህብረተሰቡን ገንብቶ እና ጠብቆ የማቆየት እንትን እና አሁን እንደ ልብህ ለመንቀሳቀስም ከባድ ይመስለኛል። እንደ በፊቱ አይደለም። ጥቁርና ነጭ የሚባልም ነገር የከለር ብቻ ሳይሆን የቀለም ብቻ ሳይሆን ጥቁር ጸጉር ካለህም ብሎንድ መሆን አለበት፣ ወርቃማ ጸጉር መሆን አለበት ብሎ እስከማመን ድረስ የሄደም የሶሳይቲ አካል ሁሉም ማለት አይደለም፣ ግን የተወሰነ ክፍል ተፈጥሮ ታያለ። ግን ሩሲያ ለምልህ በጣም ሀብታም ሀገር እንደምናስባቸው አሁን እዚህ ድንች ነው የሚበሉ ይሏቸዋል፣ ግን አይደሉም። ዘ ሪችስት ካንትሪ የምትለው ነው። በጣም ራሱን የቻለ አንድ ዓለም ነው። በማዕድን ሀብት፣ በሰው ሀብት በጣም የለማ ታሪክ ያለው ሀገር ነው። ወደኋላ ስትሄድ በጣም ታሪክ ያለው ሀገር ነው እና እነኛን ስታይ እኛም ታሪካችንን እንደዛ ብንጠቀምበት ሀብታችንን እንደዛ ብንጠቀምበት ነው የምትለው። በጣም እኔ እንደዛ አይነት ሀብት አለ ወይ? ሪሶርሱ በጣም ትልቅ ነው። ተናግረው የምትጨርሰው አይደለም። አሁን የክረምት ጋዝ ሙቀት የሚሰጥ ጋዝ ይተላለፋል በየቤት ውስጥ ማለት ነው። ያ አሁን ከሩሲያ ወደ አውሮፓ ሄዶ ያንን ሙቀት ሁሉ የሚሰጥበት ሁኔታ ነው ያለው። ሀብቷ እዛ ድረስ ነው ያለው እና በሀብቷ አቅም ፈጥራለች። የዓለምን ሚዛን የዓለምን የፖለቲካ ሚዛን የኢኮኖሚ ሚዛን በማስጠበቅ ረገድ በጣም ትልቅ ሚና ያላት ሀገር ነች እና አሁን በእኛም ጉዳይ እያየነው ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ባላት ቦታ ምን ያክል ኢትዮጵያን እየደገፈች እንደሆነ ማየት ይቻላል። ወደኋላም ስትሄድ በታሪካችን ውስጥ ሁሉ ኢትዮጵያ ችግር ላይ በወደቀችበት ሁሉ ሁልጊዜም ከጎናችን ናቸው። በአድዋ ጦርነት ጊዜ አብረውን ነበሩ። በሁለተኛ ዓለም ጦርነት ከመካሄዱ በፊት እኛ ጋር በተካሄደው የፋሽስት ጣሊያን ወረራ የዚያን ጊዜም ከጎናችን ነበሩ። የደጃዝማች ባልቻ ሆስፒታል የተመሰረተው በዚያን ጊዜ ነው። ሶማሊያ በወረረችን ጊዜ አብረውን ያሉት ከጎናችን፣ በሰው ኃይል፣ በቴክኒክ፣ በተለያዩ መንገዶች እና ሁልጊዜም ተለይተውን አያውቁም። በተገፉ ሀገራት ጎኑን ሁልጊዜም አትለይም። ስፔሻሊ ለእኛ በጣም የተለዩ ናቸው እና እኔ ለራሴ ወገኖቼ ናቸው ብዬ ነው የማስበው። እና እንደ ሁለተኛ ሀገሬ ነው ሲሄድ ሁለተኛ ሀገር ሄድኩ ብዬ ነው እንጂ ሰው ሀገር ላይ ሄድኩ ብዬ ተሰምቶኝ አያውቅም። እና በጣም ነው የምወዳቸው። ፕሪቪሌጅ በጣም ስጠይቅ ወዳጆችን ሩሲያ ራሽያ ሄዳ ለትምህርት በቆየችበት ጊዜ በጣም ከሌሎቹ በተለየ ፕሪቪሌጅ ነበራት። ይሄ መቅረቡም የእንግሊዝኛ ተናጋሪዎች እንግዲህ በጣም ብዙ የእንግሊዝኛ ተናጋሪዎች አይኖሩም እዛ አካባቢ፣ አልፎ አልፎ ነው የሚገኙት ይባል ነበረ። ቡርሳዬ ግን ከእነርሱ ጋርም የመገናኘት ነገር እዛ አካባቢ ላይ የተወዳጅነትን የማትረፍ አይነት ነገር ነበራት የሚል ነገር ነግረውኛል። እንዴት ነበረ ቆይታሽ? እሱ እኔ የትም ሀገር ልሂድ ማወቅ ነው የምፈልገው እዛ ጋር ያለውን ነገር ምንድን ነው ያለው፣ ምንድን ነው እኛስ የምናተርፈው የሚለው እና ምልህ ሄድኩ መጣሁ ብለህ የምታልበት መሆን ያለበት አይመስለኝም። ሄደ ምንድን ነው የማገኘው እውቀት፣ ምንድን ነው ያላቸው ነገር ቀርቦ ማወቅ በጣም ጥሩ ነው። በአጋጣሚ የሚማርበት የነበረ ትምህርት ቤት በጣም በርካታ አገሮች
ጥንክ ከሰማንያ አራት በላይ አገሮች ተማሪዎች ነበሩ። ሁለት ካምፓስ ወደ ሶስት ካምፓስ አለው። ያ ሰኞ ሰኞ በሙሉ ይገናኛል እና ሌክቸር አለ፣ ጀነራል ሌክቸር አለ። እዛ ላይ ይመጣሉ መሪዎች መጥተው ሌክቸር የሚያደርጉበት ትምህርት ቤት ነበር እና እዛ ላይ ዓለምን ኦልሞስት ታገኘዋለህ። እና ቀረብ ብለህ ምንድን ነው ያለው? ምንድን ነው ሁኔታው? አሁን አንድ ቅርብ ጓደኛ ነበረችኝ ኩርዲስታን። ኢራናዊት ነች። እና ተበቅማ? አዎ የዚያን ጊዜ ጀምሮ ነው። እና አይ ቲንክ ሽምቅ ውጊያ ምን በሚሉት እንትን ውስጥ አካሏ የተጎዳች ልጅ ነበረች እና ተራራማ የሆኑ ቦታዎች ላይ ትኖር እንደነበረ ትነግረኛለች። ምንድን ነው ምክንያታቸው? ምክንያታቸው ምንድን ነው? ስለ ጭቆና ታወራኛለች። እና እንዲቀረብ ብለህ ጠየቅ ቁጥር ብዙ ነገር ታገኛለህ። እና ቀርቦ ጓደኛ ታረጋቸዋለህ። አዎ ቀርቦ ለመጠየቅ በጣም ቅርብ ነኝ ማለት እችላለሁ። እና ማወቅ ፈልጋለሁ። እና አሁን ማንም ሰው ካንተም ጋር ደቂቃዎች ቢቀመጥ ስላንተ ማወቅ በጣም ፈልጋለሁ። ምክንያቱም በችግር ውስጥ ልታልፍ ትችላለህ። ችግርህን እረዳለሁ ማለት ነው። ያ ችግር ወደ እኔ እንዳይመጣ ማርበታለሁ። በበጎ ነገር በጥንካሬ የማልፈበት ከሆነ ደግሞ ያ ለእኔ ትምህርት ነው። እና ሁልጊዜም ሌሰን የምታገኘው ከሰው ነው። እና ያ በጣም ያስደስተኝ ነበረ። ቅርብ ሆኜ ኖሬያለሁ ማለት እችላለሁ። እነሱም በደንብ አቅርበውሻል? አዎ አዎ። ከሩስኪዎቹም ጋር በጣም ቅርብ ነበር። ትምህርት ቤታችን ውስጥ ልብስ ሰፊ ነበሩ። ከልብስ ሰፊዋ ጋር በጣም ቅርብ ነኝ። ፖስታ ቤት ነበረ። ከፖስታ ቤት ሴትዮ ጋር በጣም ሰላምተኛ ነኝ። ጫማ የሚሰፋበት ክፍል ነበረ። እዛም እንደዚሁ እቃ የሚሸጥበት ደግሞ አለ፣ ሱቅ አለ፣ በጣም ትልቅ ሱቅ። እዛም የሚሸጡት ጋር በጣም ቅርብ ነኝ። አሁን ሶሻሊዝም አልቆለት ካፒታሊዝም ካለ በኋላ ሄጄ ነበረ ብያለሁ። በኋላ አንድ ገበያ ሄጄ እዛ ገበያ ውስጥ አገኘኋት። እዛው ሱቅ ትሸጥ የነበረ ያ ማለት ከስንት ዓመት በኋላ ልበልህ፣ በኋላ ስሟን ጠራኋት። እንዴት አረሳሽ? አዎ ማነሽ? ከሌት እንደዚህ ስላት አፕልሲን ነበር የሚሉ። አፕልሲን ማለት በራሻኛ ብርቱካን ማለት ነው። አፕልሲን ጭቅና ማለች። አዎ እኔ ነኝ። እንዴት ነሽ? በጣም ቁጭ ብለን አወራን፣ ተጫወትን። አሁን እንደዚህ እየሰራው ነው አለች። አንዳንዶቹ ሞተዋል ስትነግረኝ እና እንደዛ አይነት ግንኙነት በፈጠርከው ቁጥር ተመልሰ እንኳን ሄደስ ታገኛቸው በጣም ተደስተ ነው እንትን ሰው አለኝ ማለት ራሱ ትልቅ ነገር ነው። እና ብዙ ጊዜ በበጎ ቀርቤ ብዙ ነገር ለማወቅ ፈልጋለሁ። በዛ ምክንያት ነው እንግዲህ ጋዜጠኝነት፣ ይሄ የጋዜጠኝነት መንፈሱ ምን ይባላል ብርቱካን? ከመነሻው ራሱ ገፊ ነገሮች አሉት፣ ሳቢ ነገሮች አሉት ይባላል። እንግዲህ መጀመሪያ ላይ እንድንደረደር የፈለኩበትም ሀሳብ ካይሹ ይሄ የራፖርት ጸሐፊነት ወይ ወደ ስነ ጽሁፍ ወይ ወደ ጋዜጠኝነት ይመራል። ዞሮ ዞሮ የምናውቀው ነገር ነው። ከዛ ደግሞ ሚኒሚዲያ ውስጥ ይሄ ትምህርት ቤት ውስጥ የምናደርገው እንቅስቃሴ በእነዚህ አይነት መንገድ ነው የሚቀኘው። የኢትዮጵያ ሬዲዮን ደጃፍ ከመርገጧ በፊት ብርቱካን የዚህን መንገድ እንዴት አገኘችው? እንደ ወደ ጋዜጠኝነቱ ገባለሁኝ ብላ መንፈሷስ ይሄ መጠራቱን በምንድን ነው ያረጋገጠችው? ከአባቴ ጋር ያለው ቅርበት አንዱ እሱ ነው። ከሁሉ በላይ ግን ምን ትሆናላችሁ ተብለ ሁልጊዜ ትምህርት ቤት ድርሰት ጻፍ ትባላለህ። ስለ ራስህ ስለ ህይወት ታሪክ ምንድን ነው የምትሆነው የሚለው እዛ ላይ ሁልጊዜ የምጽፈው ጋዜጠኛ ወይም አውሮፓ ሄዳ የምትሰራ ዲፕሎማት ብዬ ነው የምጽፈው። እና ዛሬ ሳስበው ለምንድን ነው ያንን ያሰብኩት ብዬ ለራሴ እንትን እላለሁ። አሁን ስለ ዲፕሎማሲ ምን አውቄ ነው? ሬዲዮ አዳምጣለሁ ከአባቴ ጋር ቁጭ ብዬ። ግን እንደዚህ ደሞዝሽ ስንት ነው ሲለኝ አባቴ እዛ ሄጅ ማለት ነው ይጠይቃል። ምንድን ነው የምታስበው? ወደፊት ምንድን ነው መሆን የምትፈልጉት ብሎ ይሰበስበናል። እና እኔ ስጠየቅ እንደዚህ ነው መሆነው እና በጣም ትልቅ ቤት ይኖረኛል። ደሞዜ 3000 ብር ነው የሚሆነው። በዛን ዘመን በጣም ትልቅ ደሞዝ ነው። እንደዛ ነው የምትሆኘው ልጅ? አዎ። እና ምን ታደርግልኛለች ለእኔ ሲለኝ አይ ደርዘን ደርዘን ነገር እገዛልሃለሁ። ያው ከሱ ጋር ተኝ ለእናትሽ ሲለኝ አይ ለእናቴ ምንም አልገዛላትም ስል እናቴ ትንሽ ከፋት ነው። ምን ነው ልጄ፣ ምን ነው እንደዚህ ያለሽ አለኝ። አይ ግዴለም፣ እሺ ቀጭን የወርቅ ሰዓት እገዛላታለሁ አልኩ። በቃ እሱንም ካደረግሽ አንድ ትልቅ ነገር ነው አለኝ። እና ወደ ዲፕሎማሲውም ባልሄድ ጋዜጠኛ ለመሆን ግን በቅቻለሁ። እና ትምህርት ቤት ውስጥ ተማሪዎችን ወክዬ በአንዳንድ ኢቨንቶች ላይ በወላጆች ቀን እሱን አቀርባለሁ። በንባብ በጣም የታወቅኩ ነበርኩ ማለት እችላለሁ።
እና ከትንሽ ክፍል ከሁለተኛ ክፍል ወደ ስምንተኛ ክፍል ወስደው ነው አንብብ ይባላሉ። እና ይሄ ምንድነው አንደበቴ አያያዝም ወይም ፊደል ቁጥር አይደለም እንትን የሚለው ወጥ ንባብ በደም ቆንጆ ንባብ አነባለውና በዛ ምክንያት ወደዛ እየተገፋው የሚሄድ ደስ የሚለኝም ስራ ያየሁትን መዘገብ ለህዝብ ማሳወቅ የሚለው በጣም እሱ ይስበኛል። ሬዲዮ ጣቢያዎች አያመልጡንም ከአባቴ ጋር አዳምጣለሁና እንዳልኩ ኢትዮጵያ ሬዲዮና አዳምጣለን ዶቸቬለና አዳምጣለን እዚያን ጊዜ ብስራተ ወንጌል የሚባል ነበር ማታ ማታ እሱና አዳምጣለንና ምንም የሚያመልጠኝ ነገር ስለሌለ ለዛ ተደስቼ ነው ወደ ሙያውም ሲገባ ደስ ብሎኝ በቃ ለዚህ የተፈጠርኩ ነኝ ብዬ ነው የምሰራውና ወድጀው የምሰራው ህይወቴ ነው እንጀራዬ ነው ብዬ ነው የምሰራውና እስከመጨረሻው ድረስ ደከመኝ ሰለቸኝ ማለት አልፈልግም። ህዝብ ማወቅ ያለበትን ነገር ይወቅ ማለት የተሰጠኝን ኃላፊነት መወጣት አለብኝ ብዬ ነው ማምነውና እዛ ድረስ ሄጄ ነበር የምሰራው። ድፍን 26 አመታት እንግዲህ 26 አመታት ድፍን 26 አመታት በዚህ ሙያ ውስጥ በጣም ከባድ እኮ ነው። አዎ ከዚህ ውስጥ 2 አመት ብቻ ነው ከ26 አመቱ 2 አመት ኢትዮጵያ አራኩም የኢትዮጵያ ሚሊኒየም ሲከበር ብሔራዊ ጽፈት ቤት ተቋቁሞ ነበር። እዛ የሚዲያና ኮሙኒኬሽን አስተባባሪ ሆኜ ሰርቻለሁ። እና እዛ ስሰራ ምንድነው በአሉ እንዲታወቅ ዩኒክ ለምን ሆነ ከሰባት አመት በኋላ ነው እኛ ያከበርነውና ኢትዮጵያ ይሄንን በአል ስታከብር ምንድነው ማግኘት ያለባት ምንድነው ያላት ምን ሀብት አላት ምን የተለየ ነገር አላት ፊደሏ ዘመን አቆጣጠሯ የድሮ ስልጣኔዋ የጥንት ስልጣኔዋ ወደ ኋላ ሄደ ስታዩ በጣም ደስ ይላልና አሁን በዛ ወቅት ያክሱም ሐውልት የተመለሰበት ጊዜ ነበርና ስለሱ ጻፊ ሲባል በደንብ ጻፍኩና ወይዘሮ ነጻነት አስፋውን ታውቃት ይሆን የማስተዋቂያ ሚኒስትር ዴኤታ ነበረች አንድ ወቅት አሁን ቅርብ ጊዜ አርፋለች እሷ የኛ ከበላይ ሆና አስተባባሪያችን ነበረችና ብርቱካንዬ ማላቃትን አክሱምን ነው እንዳውቅ ያረግሽኝ አለች። ከዚህ በላይ ብጽፍላት ደስ ይለኛል ግን ሪል እንትኗን ማለት ነው ሪል ታሪኩን አቶ ተክሌ የሚባል ሰውዬ ስለ አክሱም ጽፎ ማነው ያጠናው ጥናት ነበርና እሱ ተተርጉሞ መጽሔትም ሆኖ እንዲታደል ተደርጓል በወቅቱ። እና ያንን ታሪክ ስታነብ እኛ ይሄንን ነበር ነው ትላለ ራስህን ትፈልጋለህ እዛ ውስጥና እንደ ጋዜጠኛ የምትቆጭባቸው ነገሮች አሉ። ህዝቡን ማሳወቅ ያለብን ያላሳወቅናቸው ነገር ያላሳወቅነው ህብረተሰቡ በኢንፎርሜሽን መጎልበት ያለበት መበልጸግ ያለበት ያላበለጸግንበት ምክንያት እንዳለ ታየዋለህ እዛ ላይ። እና አክሱምን ስታይ ላሊበላን ስታይ ያ ስልጣኔ ወዴት ነው የሄደው? ያ አእምሮ ያ እጅ ወዴት ነው የሄደው? የት ነው ያለ ነው? እኔ ማን ነኝ? እነሱስ ምን ነበሩ? እኔስ ምንድን ነኝ? ዛሬ የምንሰራው ህንጻ ተሰንጥቆ የሆነ ነገር ተንሻፎ ተጣሞ ታያለ። ያ ፊዚክስ ወዴት ነው የሄደው? ከየት የመጣ ሂሳብ ነው? ከየት የመጣ አሰራር ነው? ብለና እንትናቸውን ኮሚትመንታቸውን ታያለ። አገር ማለት ያ እንደሆነ ታያለ። ለኛ ብቻ ሳይሆን ለዓለም የሚያበረከቱ ናቸው። እና በዛን ወቅትም ሚሊኒየም ኦፊስ መሆኜ ከሚዲያው ትንሽ ራቅ ብለም ሚዲያውን ግን ያሰባበር ያንን ፕሮሞት ሳስደረግ ነበር። በውሰት ነው ወርለ በውሰት ነው የሄድኩት ለሁለት አመት እና የችግኝ ተከላ በጣም ትልቅ የችግኝ ተከላ ዘመቻ የተካሄደበት በ2002 ዛፍ ከዛ ደግሞ ልክ ያንን ባሉን አክብረን ስንጨርስ ደግሞ በ3003 ዛፍ የሚል ምክንያቱም ከዚህ በኋላ ምን ልናከብር ምን ይችላል 3000 ላይ ስለሆነ ማለት ነውና ያንን በጣም ፕሮሞት አድርገን ህዝብን ሞቢላይዝ ያደረግንበት ነው በወቅቱና በርካታ ስራዎች የተሰሩበት በርካታ ወጣቶች የሀገሪቱ ወጣቶች ስለ ሀገራቸው የተወሰነም ነገር ቢሆን እንዲረዱ የተደረገበትና ሚዲያው በሙሉ እዛ ላይ ፎከስ እንዲያደርግ በማድረግ ረገድ ብዙ ስራ ሰርተናል ማለት ይቻላል። እና የዛ አካል ስለነበርኩ ደግሞ በጣም ተደስቻለሁ። አሁን እኮ ራሱ ይሄ እኔና አንቺ ዘመን መለወጫ ላይ ነው እንግዲህ የተገናኘ ነው ዋዜማ ላይ ነው እሱም እኮ ለየት ያደርጓል። እንግዲህ ሚሊኒየምን እናንተ ናችሁ በደንብ አድምቀን ርችት ከተማው ላይ ትዝ ይለኛል እኔ እንደዛ አሁን እንኳን እዚህ አጠገባችን ያለው ሚሊኒየም አዳራሽ ያኔ ነበረ በጣም በንቅናቄ እንዲሰራ ተደርጎ በሰፊው መከበር አለበት ተብሎ እንዲህ የሆነው የእናንተ እጅ አለበት ለማለት ነው። በሚዲያ ማስተባበሪያ በተለይ ግንዛቤ በመስጠቱ ላይ ትልቅ ስራ ሰርታችኋል። በጣም ብሬክስሩ ነበረ የሚለው በመሪም ደረጃ
የመቶ ዓመት ታሪክ አላት እየተባለ ሲወራላት ሲወራ የነበረው ነገር የዚያን ጊዜ ኦልሞስት የተሰበረበት ነበረ ማለት ይችላሉ። በወቅቱ የነበሩት መሪም ወጥተው ወደ ስልጣኔ ማማ ከወረደችበት ወደ ስልጣኔ ማማ ተመልሳ የምትወጣበት መሆን አለበት ብለው የተናገሩ ማለት ነው። ስለዚህ 3000 ዘመን በላይ ታሪክ እንዳላት የዚያን ጊዜ በመድረክ ወጥተው የተናገሩበት እና መንግስትና ህዝብ ተወሰነ የተቀራረበበት ነበር ማለት ይችላሉ። እና በጣም ትልቅ ጊዜ ነበር ማለት ይችላሉ። እውነት ነው። ከዛ እንግዲህ ወደ ኋላ እንመለስና ብርሴ የ1983 ዓመተ ምህረት ታሪክን እናንሳ። ለመጀመሪያ ጊዜ ብርቱካን ሀረገወይን የሚል ስም በኢትዮጵያ ሬዲዮ የሰራተኞች መዝገብ ላይ ተጻፈ። አቀባበሉ እንዴት ነበረ? ስትገቢ በጣም ቀልጣፋ ነበርሽ። አዎ። ዜና ከዛም ከዚህም ብለሽ ዜና ማታጭሰው እንደነበርሽ ሰምቻለሁ። እንዴት ተቀበለሽ ኢትዮጵያ ሬዲዮ? ኢትዮጵያ ሬዲዮ ኢትዮጵያ ቴሌቪዥንም ነው ያመለከትኩ፣ ሁለቱም ቦታ ነው ያመለከትኩ። ግን የበለጠ የምወደው እኔ ሬዲዮን ነው። ሬዲዮ ተደራሽ ነው፣ ህዝብ ዘንድ ልትገባ የምትችለው በተለይ በታዳጊው ዓለም በሬዲዮ በኩል ነው። እንደሆኑ ማለት ለቴክኖሎጂው ህዝቡ ቅርብ ባልሆነበት ዘመን ማለት ነው። እና ሬዲዮ ላይ ነበረ የምሰራው፣ ደስ ብሎ የነበረ የምሰራው እንዳልኩ አለቆች ማለት ኃላፊዎችም የዚያን ጊዜ ጋዜጠኞች ናቸው። ራሳቸው ጋዜጠኞች ስለሆኑ አንድ ጋዜጠኛ ምን መሆን አለበት የሚለውን ከመጀመሪያው ጀምሮ ኢንዳክሽን ይሰጠዋል፣ ማለት ያሰለጥኑሃል፣ ምን እንዳለ ያስተዋውቁሃል። ከቻሉ በየዴስኩ ሄደው ከሌት ነች ከሌ ነው ተብሎ ተዋውቀህ ነው ከዛ በኋላ ደግሞ ወደ ስልጠና ነው የምትሄደው። እና ለእኔ እንዳልኩ ቀደም ሲልም የነበረው ነገር ብዙ አግዞኛል፣ ብዙ ረድቶኛል። ምንም የተቸገርኩበት ነገር የለም። መጥቼ በተሰጠኝ ጋይዳንስ ለመስራት ሞክሬያለሁ። አልተቸገርኩም፣ ራሴን ለማዋሃድ በውስጡ ማለት ነው። እና ጥሩ ስታፍም ነበር የነበረው። ያለማምዱሃል፣ ያስተዋውቃል። የሚገጥምህን ችግር ይሄ ችግር ሊገጥም ስለሚችል እንደዚህ ተዘጋጅ፣ ይሄን አድርግ ብለው ሁሉም የራሱን ነገር ኮንትሪቢዩት ያደርግልሃልና በዛ ውስጥ ሳልቸገር ነው ያለፍኩት ማለት እችላለሁ። እና ጥሩ ነበረ። ለመጀመሪያ ጊዜ ድምጽሽ በሬዲዮ ሞገድ የተሰማው በእንግሊዝኛ ዜና ትርጉም ነው፣ በትርጉም ዜና አንባቢነት ነው። አሁን በእኛ ዘመን ጋዜጠኝነት ውስጥ ቶሎ አየር ላይ ለመውጣት ችኮል አለ። በሬዲዮም በቴሌቪዥንም ስታይ በጣም ችኮል አለ። እንደው አንቺ የዛ ጊዜ አላጓጓሽም? ይሄ አየር ላይ አባትሽ ሲሰሙት የሬዲዮ ቁጭ ብላችሁ እየሰማችሁ እንግዲህ የሚሰሙትን ጋዜጠኛ ሲያደንቁ ትሰሚያለሽ መቼም አይደለ? ቤተሰብ አካባቢም እንደዛ አለ። አልጓጓሽም? እንደው ቶሎ ሬዲዮ ላይ ወጥቼ ሰው ሰምቶኝ ወይንም ስሙኝ ብዬ ተናግሬ ብለሽ አላለሽ? እንደሱ አይነት ነገር የለኝም። ምንድነው ያው በስልጠናው ውስጥ ፐርፌክት ሆነ መውጣት አለብን። ምክንያቱም የምትቀርበው ለህዝብ ነው። ለህዝብ ደግሞ ስትቀርብ በተቻለ መጠን ፍጹማዊ እንኳ ባይሆን ከስህተት እና ከመጎላደፍ የዳነ ዜና ይዘ መቅረብ አለብን፣ ለመደመጥ ማለት ነው። ይቅርታ እንኳ ለማለት እድሉ በጣም መጥበብ ያለበት ይመስለኛል። ይቅርታ ጥሩ ነው፣ ግን መሳሳት ሊኖር ይችላል ሰው ነህና። ነገር ግን በጣም ጥርት ያለ ዜና መቅረብ አለበት ብዬ ነው የማስበው። እና በዛ ሰዓት ኃላፊያችን አቶ ጌታቸው ኃይለ ማርያም ሲያሰለጥነን እያንዳንዱ ነገር ነው የሚያሰለጥን፣ ከዜና አጻጻፍ ጀምሮ ማለት ነው። አሁን እሱ ዜና ሲያቀርብም ሲጽፍም በጣም በጣም የተለየ ሰው ነው። ስማቸውን ሲጣሩ ሲጣሩ እና ያ ነገር ፐርፌክት የሆነ ያንተን አሁን ያልፋል አሻግር ብዬ ማንበብ ካልቻልኩ ምንድን ነው የምሰራው? ያንተን ስም አጣምሜ የት ነው የምሄደው? የኔን ስም አጣምህብኝ ብትናገር የቦታ ስም አሁን የቦታ ስም ስትናገር ከተጣመመ እዛ ጋ ያለው አድማጭ የእሱን የጠራህበት ወይም የጠራህለት ስለማይመስለው ሊያዳምጥህ አይችልም። ካጣመምከው ደግሞ የበለጠ ይጠላሃል። አገራችንን፣ ከተማችንን፣ ቦታችንን እንደዚህ ጠራብኝ ብሎ ነው። በተቻለ መጠን ፐርፌክት ሆኖ ለመሄድ አንዱ ከአንዱ ተረራርቶ ነው የሚሄደው። ብዙ ጊዜ እንደዚ አይነት ነገር ሲያጋጥመ ምንድን ነው የሚሆነው? ለምሳሌ የአፋር ክልል ውስጥ ያለ የቦታ ስም ከሆነ አፋርኛ ዴስክ ላይ ያለ ሰው ይሄ ነገር እንዴት ነው የሚነበበው ተብሎ ይጠየቃል። ምቹ ነበር ደግሞ ለእናንተ የዛ ጊዜ በጣም። ፈረንሳይኛ ስም ከሆነ የፈረንሳይኛን ስም ደፍጥጠኸው መሄድ የለብህም፣ የራሱ አነባበብ አለው።
ራሽኛ ከሆነ ስላቭ ቋንቋ ከሆነ ተረራርተ እንዴት እንደሚነበብ እንትን ታያለ እና የያንዳንዱን ስም ስትጠራ በኦሮምኛ ምንድን ነው የሚባለው ይሄ በትግርኛ ይሄ ቦታ እንዴት ነው የሚባለው እና በትክክል አስተካክለ ኢንፎርሜሽኑን ማፍሰስ አለብን በጣም ትርጉም ላይ አሁን ስንቸገር ተመጣጣኝ የሆነ አማርኛ ቃል ለማምጣት ዛት እንወያያለን ዲክሽነሪ ይታያል ለመግባባትን ሞክራለን ቋንቋ አዋቂዎችን እንፈልጋለን በጣም ዝል ከአዲስ አበባ ዩኒቨርሲቲ የቋንቋ ክፍል ጋራ ተቀራርበን ለመስራት እነሱ መተውያዩን ነበር እና ኮንሰርን ዶ ነው ማለት ለጉዳዩ ትኩረት ሰጥተው ደውለው ከተሳሳት ከሄ ነገር እንደዚህ ቢነበብ ብለው ይነግሩሃልና ያንዳንዱ ስም እንዴት እንደሚነበብ ወይ ቦታ ስም ያው በሙሉ ተጠንቅቀን ለመሄድ ነው ምን ሞክረው እነጌታቸው ደግሞ አማርኛ ላይ በጣም እርቅቅ ያሉ ናቸው እርቅቅ ያለ ነው እርቅቅ ያለ ነገር ይዘ ለመውጣት ግን አንተም ሳትሳሳ የሰራው ዜና ቢሰረዝብ ቢደለዝብ ቢስተካከል ይሄ ነገር ለኔ ብቻ ሳይሆን ለጣቢያው ጣቢያ የሚለውን ተቋም ነው የምናየው ኢንስቲትዩሽን ነው የምታየው ኢትዮጵያን የሚመለከት ነገር ይዞ አንድ መድረክ ላይ የሚወጣ ሰው ከተሳሳተ ምታፍረው በጋራ ነው ስለዚህ ጣቢያው ላይ ይዘን ስንወጣ የተስተካከለ ነገር ይዘን ለመውጣት ነው እንዳልኩ ምን ይጨነቀው በጣም የክብር አላችሁ ለአድማጮቻችሁ ክብር አላችሁ በጣም በጣም እያንዳንዷ ነገር በጥንቃቄ ነው ተቆጥራ ተሰፍራ ነው የምትሰራው በጣም በጣም አንደኛ ብቸኛ የነበረ ሬዲዮ ጣቢያም ነበረ በወቅቱና ሰው በዛው ልክ አንድ ጣቢያ ሆና አሳስተህም በበህበትም በጣም አስቸጋሪ ነው የሚሆነው የምትሰጠው ኢንፎርሜሽን ይዘቱ ምን ይሁን የሚለው እንዳለ ሆኖ ማለት ነው ግን ያም ቢሆን በተስተካከለ መንገድ ይዘ ለመግባት ለማንበብ በጣም ጥራት የሚደረግበት ክፍል ነበርና ያ በቡድን ስራ የሚመጣ ውጤት ነው አንተም እኔም ያገባናል የሚል ነገር እና ተቋም የሚለው ስለምናይ አገር የሚለውን ስለምናይ ምክንያቱም ያ ተቋም የአገር ሀብት ነው የህዝብ ሀብት ነው በእድሜውም ስታየው ከአፍሪካ ቀደምት ከሚባሉት ነውና የተሻለ ነገር ይዞ መውጣት አለበት እኔ አሁን ባለንበት ዘመን ደግሞ ለሌሎቹ ሮል ሞዴል መሆን አለበት ብዬ ነው ማስበው ተምሳሌት መሆን አለበት ብዬ ነው ማስበው ከነሱ ቀድሞ መሄድ አለበት መምራት አለበት ብዬ ነው ማስበው እንደነባርነቱ ማለት ነውና ካለው የሰው ኃይል ማንጻ እና በወቅቱ ስንሰራ የነበረ ዋና እንትን ጋዜጠኝነት ቲም ነው ከዛ ባሻገር ያንተ ጥረት ደግሞ በጣም ወሳኝ ነው እኔ ይዤው መውጣው ዜና ኢንፎርሜሽኑ በጣም የተሟላ መሆን አለበት እኔ ገብቶኝ ነው ወይ ይዤው መውጣው ዛሬ መጀመሪያ የምሰራው ነገር ገብቶኝ ተረድቼው መሆን አለበት ካልገባ እንትኑም ኤቲክሱም የሚለው ካልገባ አስቀምጠው ነው የሚለው ኢቭን ለማንበብ ስትሄድ ካልገባ ይዘህ መሄድ የለብህም ያልገባህ ነገር ለምንድን ነው ይዘው የምትሄደው ለምትነግሪው እዛ ሚሊየንስ አንተ ይዘው የምትሄደው መጀመሪያ ኤዲተር ሲያየው ሊገባው ይገባል ካልገባው እሱም ማቆም ነው ያለበት እና መጀመሪያ ኢንፎርሜሽኑ ላይ ነው መስማማት ያለብህ እና እዛ ድረስ ይሄደ በጣም ጥረት እናደርግ ነበር እንግዲህ አሁን አለ ወይ እስቲ እንመጣባታለን እሷን ነገር ወደ በኋላ ላይ ነው በደንብ የምትይን ነገር ይኖራል ይሄኛው ልክ በውጭ ዜና ትርጉም ድምጽሽ አየር ላይ መዋል ከጀመረበት ጊዜ በኋላ ብርቱካን ስሟ በደንብ ጎልቶ ሰው ጆሮ ውስጥ መደጋገም የጀመረው እንደው ምን ነው ባነበበች እሷ ባነበበች መባል የጀመረው 1988 ላይ ነው ካልሳሳትኩኝ የዜና ፋይል ለመጀመሪያ ጊዜ አንቺ ነሽ የጀመርሽው በሴት ዜና አንባቢነትም አንቺ እንደነበርሽ አንብቤ ያለኝና ዜና ፋይል እንዴት አስባችሁት መጀመሪያ ዜና ፋይል የለም ነበር ዜና ፋይል የሚለው የተጀመረው አይ ቲንክ 79 ዓመተ ምህረት ይመስለኛል 79-80 በአቶ ጌታቸው ኃይለ ማርያም የተቀረጸ ፎርማት ነው በጣም ተደማጭ የሆነበት በርካታ ጋዜጠኞች በጣም ተደማጭ የነበሩ ጋዜጠኞች ቅርጹም ለየት ያለ ነውና ያ ፎርማት እዛ ጋር ያመጣው ጋሽ ጌታቸው ኃይለ ማርያም በእኛ ጊዜ የነበረው ጋሽ ጥላሁን ምን ነው የዜና ክፍል ኃላፊ ኦልሞስት በጋሽ ጌታቸው ስታተስ የነበረው ማለት ነው እሱ ያ ፎርማት እንዳለ ሆኖ ምንድነው ያደረገው ላይቭ ስርጭት የሁለት ሰዓት የምሽት 2 ሰዓት ዜናና የምሽት 4 ሰዓት ዜና ላይቭ አልነበረ ተቀርጾ ነበር በጊዜ ይቀርጽና ነው ይተላለፍ የነበረው እሱ ያንን ፎርማት ከሰራ በኋላ ሌሎችም ተጨማሪ የፕሮግራም ፎርማቶች የሳምንቱ ታላቅ ዜና የነዋይ ዘገባ ድንቃ ድንቅ ዜናዎች እነኚህን የመሳሰሉ
ፎርማቶችን ካመጣ በኋላ የዚያን ጊዜ ነው ላይቭ ስርጭት የተጀመረው። 1988 የቀጥታ ስርጭት የተጀመረበት ነው። ምሽቱ 2 ሰዓት ዜና 88 አይመስለኝም 87 አካባቢ ይመስለኛል። እና የዚያን ጊዜ አየር ላይ ለመዋል እኔና ተፈሪ አንድ ላይ የሚባል ባልደረባይ ነበር። አንድ ቅጥር ነን ሁለታችን ነበር የወጣነውና ማስተውሰው ኃላፊዎች እስከ መጨረሻው ሰዓት ነበሩ። 2 ሰዓትም ስናነብ 4 ሰዓትም ስናነብ ምክንያቱም ፓኬጁ 30 ደቂቃ የሚፈጅ ነበርና ያ ነገር ትክክለው ነው ያልፋል ወይ ትክክለው ነው ይጠናቀቃል የሚል ነገር ነበር። ያለምንም ችግር ተወጣነዋል። ቆንጆ ነበር። ለመጀመሪያ ጊዜ ነው እንግዲህ የቀጥታ ስርጭት በዜና ፋይል ደረጃ የወጣውና ምን ተባልሽ? ምን አወራችሁ ቢሮ ውስጥ? እንግዲህ ኤዲቶሪያል ስብሰባ ለብሪፊንግ አለ አይደል? ምን ተባልሽ? ጥሩ ነበር። ጥሩ ነበር ነው የሚለው። ከቤት ሰባ አካባቢ ብዙም እንትሲል ችግር ካለኝ ማለት ብዙ ጊዜ ችግር እንዳይኖርኝ ሞክራለሁ። ችግር ካለ አባቴ ነው የሚደውለው። ምንድነው የተፈጠረው የሚል ማለት ነው። ያው በየቀኑ ስለምንገናኝ ልጄ ምንድነው ይሆንሽው ይለኛል። እና የመጀመሪያ አድማጭ ብዬ ማስበው እሱ ነው። እና ጥሩ ነበር ይሄንኛው እንደዚህ ሆኗል ይሄንኛው እንዲህ ነበር መነበብ ያለበት ብሎ አስተያየት ይሰጠኛል። በውስጥ ኤዲተርሽም ነበር ኦልሞስት እንግዲህ የዚህ የ87 የከሱ ከዜና ፋይል ቀጥሎ እንግዲህ የሙቡቱ ሴሴኮን ታሪክም ያቀረብሽበት የሳምንቱ ታላቅ ዜና 40 ቢት ተላልፈ ነበር 5 ሰዓት ላይ። የሳምንቱ ታላቅ እኔ ስያሜው ራሱ ይገርመኛል። ኢትዮጵያ ሬዲዮ ላይ አሁን የሳምንቱ ታላቅ ዜና ድንቅ አረንግ ዜና እንደዚህ ያላችሁ ነው የምትሰየሙትውና ስትሰሩትስ እንደው እገሌ ይሄንን እዚህ ላይ እገሌ በጣም አሪፍ ነው የምትባባሉት ነገር ነበር አለ ነበር? ለምሳሌ ያልፋል የሚሰራው ዜና በጣም ተደማጭ የሚሆንበት የራስ ስታይል ስላለ አይ ያልፋል ቢያቀርበው ብለን ምን ሰጠው እሱ ቢያቀርበው ከሌ ቢያቀርበው ተብሎ ምን አንደኛ አድማጩ በደንብ እንዲሰማው መሆን ስላለበት ጆሮ ማያዝ ስላለበት አንተ ባለ ችሎታ ልክ እንዲሰጥ ተደርጎ ይሰጣል። እና ያ እንደዛ አይነት ነገሮች ሲሰሩ ያንዳንዱ ሰው የሚያገኘው መረጃ ኮንትሪቢዩት ያደርጋል። እዛ ላይ ኮንትሪቢዩት መደረጉ ደግሞ ምንድነው ሙሉ እንዲሆን ኢንፎርሜሽኑ ሙሉ እንዲሆን እንደሆነ ቀጥታ ከኢንተርኔት ጎግል አድርገን ብታገኘው ነገር የለም። የዚያን ጊዜ ዜና የሚመጣልን በቴሌ ፕሪንተር በኩል ነው። አንዳንዴ ቴሌ ፕሪንተሩም ሊቆም የሚችልበት ሁኔታ አለ። እና ያ በጣም የምንቸገርበት የውጭ ዜና ከሬዲዮ እና ከቴሌቪዥን የሚሰማበት ለዛው ሳተላይት ቴሌቪዥን አልነበረም የዚያን ጊዜ። እና ከሬዲዮ የምናዳመጥበት እያዳመጥሽ ደግሞ እያዳመጥክ ትተረጉማለህ። እና እንደሱ አይነት ስራዎች ይሰሩ ነበርና አንዱ ካንዱ እንዳልኩ ነው ከሌ ቢሰራው ተብሎ የሚመረጥበት ዓለም ነው የሚሰራው ዜና አለ። የራሱ ስታይል አለው። ንግስት የራሱ ስታይል አላት። ነጋሽ የራሱ ስታይል አለው። ሁሉም የራሱ ስታይል አለው እዛ ውስጥ ያለ ሰው እና ሁሉም ተደስቶ ምልህ ውጤታችን ምንድነው እንዳልኩ ያዘጋጀው ነገር ሲደመጥል ሲሰማ በጣም አንደኛ ተቋሙ አድማጭ ያገኛል፣ ሁለተኛ አድማጭ የተስተካከለ ኢንፎርሜሽን ያገኛል። እና ሙሉ ኢንፎርሜሽን እንዲያገኝ ይሞከር ነበር። ምን ላይ ነበር ሻንች? ለምሳሌ ይሄን ነገር ለብርቱካን ስጣት የምትባዩ የሳምንቱ ዜና ነው ለምሳሌ በተራ ይሰጣል። የሳምንቱ ታላቅ ዜና ይሰጣል። ደስ ብሎ ይሄንን ብሰራው ብለህም ትጠየቅበት ጊዜ አለ። ያዋጣል ይሆናል አይሆንም ደግሞ ኤዲቶሪያሉ ተሰብስቦ መወሰን አለበት። አንተ ስለጠየቅ ብቻ መሆን የለበትም። ምክንያቱም የምታመጣው ኢንፎርሜሽን ትክክለኛ ነው ወይ እና ይመጥናል የሚለው እሱም ጭምር ይታያልና በጣም ትልልቅ እንትኖች የተሰሩበት ሁኔታ ነበር። አሁን የዚያን ጊዜ ምናልባት ክሎኒንግ የሚባል ነገር ታውቃለህ? ይሄ ለምሳሌ ያልፋልን ድጋሚ ደጋግሞ መፍጠር ማለት ነው። ሳይንስ እዛ ደረጃ ላይ ደርሷል። እና አይ ቲንክ ዶሊ የምትባል በግ ይመስለኛል መጀመሪያ ላይ የወጣችው እና እሱ ታሪክ እኔ አሁንም አልወደውም። ምክንያቱም ተፈጥሮን ያዛባል ብዬ ነው የምለው። በሰባት ዓመቷ መሰለኝ የሞተችው በሰባት ዓመት ስድስት ዓመት እና የዚያን ጊዜ እሸቱ መሰለኝ የሰራው እሸቱ ገለቱ። አዎ። እና እሱ ደስ ብሎት ነበር የሰራው። እኔ ግን በጣም አልወደውም ያንን
ያው እንትን ጉዳይ ይሆናል የተፈጠረ የእምነት ጉዳይ ሊሆን ይችላል ነው የእግዚአብሔርን ስራ የገፋን ይመስለኛል ምንድነው ተፈጠረ ተፈጠረን ያስቀመጠበት ሁኔታ አለ ነው የሳይንስ መንቀፍ አይደለም ግን በላብራቶሪ ምናምን መንገዳል ነው አዎና ያ ነገር ያለምን ሚዛን የሚያዛባ ያለምን የተፈጠረ ሚዛን ያዛባል ብዬ ነው ማስቦና ዓለምን ወደ ክፉ ነገር ይመራታል ብዬ ስለማስብ በጣም ነው የምፈራው አሁን አንደኛው ልጄ የጄኔቲክ ኢንጂነሪንግ ላጥና ስትለኝ እሱን ኮንቪንስ ለማድረግ እንድትቀይር ማለት ሐሳቧን እንድትቀይር ሁለት ሶስት ወር የፈጀብኝ ይመስለኛል መጨረሻ ላይ ቢቢሲ ላይ አንድ ተመራማሪ ቀርቦ ጄኔቲክ ኢንጂነሪንግ ላይ ያለ በጣም ትልቅ በአለም ከሚጠሩት አንዱ ማለት ነው አየች ከዛ ደግሞ አስተማሪዋም የሆነ ነገር መንገራት እንደገና የኔም ነገር ተጨመረ ተማምነን ነው ወደ ቀየረች አዎ ስትራክቸራል ኢንጂነሪንግ አጠናችና ሁለተኛ ዲግሪዋን ይዛ መጣችና እዛ ድረስ የሄደ ነገር ነው ያለኝና መርጠን ምን ሰራው ነገር የለም ግን የሚሰጠንን ነገር እሱን ተቀብለን በደንብ አድምተን ለመስራት እንሞክራለን እንዳልኩ ኢንፎርሜሽን እናመጣለን ይሄ ቢሰራ ብለን ማለት ነው እስቲ ስዕሉን ስጭን እኔ የውነት ስነግርሽ ጋዜጠኛ ይሄ ጋዜጠኝነትን በእናንተ ዘመን ብኖረው በጣም ወድ ነበር ቢያደርግልኝ ያኔ ብኖረው በጣም ወድ ነበር ዝም ብዬ የማስባቸው ነገሮች አሉ ለስቱዲዮ ያላችሁ ክብር ለአድማጭ ያላችሁ ክብር መንፈሱ አየር ላይ ስትሆኑ ያላችሁ መንፈስ ዝም ብዬ አስባለሁኝ በምን ያህል የሙያ ክብር ውስጥ እንደምትሆኑ እንዴ የናንተ ዜና ክፍል ነጋሽ ጌታቸው ያሉበት ዜና ክፍል ዛሬ በጣም ስማቸውን ከፍ አድርገን አሁን ሸቱ ገለቱ ስለ ሽብሩ አሁን በቅርብ እነዚህ ስማቸውን ስናነሳ በጣም ነው በግሌ ሞደው ደስ የሚሉ ሰዎች አሉ። ምን አይነት ምስል አለው እስቲ ምስሉን ስጭን ስብስባችሁ እንዴት ነበር? ኢትዮጵያ ሬዲዮ ያኔ በእናንተ ዘመን ምን አይነት ቅርጽ ነበረው? ምን አይነት መልክ ነበረው? ቅድም ያነሳውል ነገር ነው ተቋም ነው የሚታሰበው እዚህ ላይ ደግሞ ሙያ አለ ሙያው የሚጠይቀው ዲሲፕሊን አለ እና ዲሲፕሊኑን እንዴት ላሟላ የሚለው ነገር ያንን በቲም ደረጃ መፍጠር ከባድ ነው ሁሉም አንድ አይነት አይደለም ግን ቲሙ አንድ አይነት ሆኖ እንዲጓዝ ለማድረግ ከስር የሚጀምረው ነገር አለ ስልጠናው ማለት ነው ቅርጹ ስቱዲዮ ስትገባ ምን ማድረግ አለብህ ምን ያክል ሰዓት ነው መለማመድ ያለብህ ዜና ለማንበብ ስትቀመጥ እንዴት ነው መቀመጥ ያለብህ ዛሬ አንዳንዱ ቁናቁና ሲተነፍስበት ሰማለ እሱ ምን ያለበት አይመስለኝም ምን በልተ ምን ጠጥተ ነው በስንት ሰዓት ጋፕ ውስጥ ነው ለማንበብ የምትገባው መብል መጠጥ ምግብ ስንት ሰዓት ላይ ነው ምን ያለበት ለማንበብ ከመግባት በፊት ምንድነው ኮካ ኮላ ሁን ያስገሳል እንደዛ አይነት የሚያስገሱ ሶዳ እንትኖች መጠጣት ጠቃሚ እንዳልሆነ ትረዳዋለ ከረሜላ በልተ ከንፈር ይጣበቃል እንዴ ፕላስ ምግብ ዳይጀስት ካልሆነ ይሄ አተነፋፈስ በሙሉ ሲስተም ይቀየራል እና ዲያፍራም ላይ ተጽዕኖ ስለሚኖረው ያ ሁሉ ጥንቃቄ ያስፈልጋል ከማይክ ምን ያክል ነው መራቅ ያለብህ ማይኩ በምን አይነት አቅጣጫ ነው አንተ ጋር መቀመጥ ያለበት ያንን ሁሉ ስልጠና እንሰጣለን እና ያንን ዲሲፕሊን ጠብቀን ነው የምንሄደው ዜናችንን ይዘን ለመቅረብ ማለት የሰራነውን ሪፖርት ወይም የተረጎምነው ነገር ኤዲተሩ አይቶልን በደንብ ተቀምሞ ነው የሚለው ከቃላት አመራር ጀምሮ ማለት ነው እንዳልኩና ያን ነገር ለማድረግ ዲሲፕሊኑ በጣም ወሳኝ ነው ያ ማለት የህሊና ለዛ ነገር ተገዥ መሆን እንዳለበት አምነ መስራት መቻል አለብህ መቀበል አለብህ እና ሙያው ምንድነው የሚጠይቀው ለሙያ መጀመሪያ እኮ ራስን ማክበር ወይ ሙያ እንት ለማለት ምንድነው ያለው ነገር ምንድነው የሚያስፈልገው የሚል ነገር ያስፈልጋልና ዝግጅቱ በጣም ትልቅ ነው ኢንተርቪው ለማድረግ ስንሄዳው ለኢንተርቪው ምናወጣቸው ጥያቄዎች እስቲ ይልኝ አስተያየትበት ምክንያቱም እንዳልኩ የቅርብ አድማጭ ዘው ላይ ነው ያለው እዚህኛው ላይ ምን ብጨምርበት ጥሩ ነው
ቅርጹ ምን ይሁን የሚለው ተነጋግረን ነው የምናደርገው። ዝም ብሎ አፍሰን ይዘን ቦታው ላይ ከደረስሽ በኋላ ጥያቄ አታስቢ። አንዳንዴ ያልፋል ባላለው ብሎ ነግሮ ስም ማን ይባላል ብሎ የሚጠይቅ ጋዜጠኛ ሊያጋጥም ይችላል። ደግሞም ሆኖ ሊያቅም ይችል ይመስለኛል። እና ያ በጣም የሚያሳዝን አይነት እንትን ነው። አንድ ጊዜ እነኚህ የአይን ሞራ የተገፈፈላቸው ሰዎች ቲንክ ትልቅ ሴትዮ ናቸው፣ ብቻቸው ነው የሚኖሩት። ከዛ ጋዜጠኛው በማየት ህይወት ምን ተሰማዎት ይላቸዋል። ረዳት የላቸውም ሴትዮዋ። ያ ምልህ ምንም ግልጽ የሆነ እንትን ነው እና ጥያቄው ምን መሆን ነበረበት ነው እዛ ላይ ሲምፕል ምልህ በጣም ቀላል ጥያቄ እና እንደዚህ አይነት ዝም ብሎ ቀላል የሚመስል ግን በጣም ሰውኛ ስሜትን የሚነካ አይነት ነገር አለማየት ሌላ ነው፣ ማየት ደግሞ ሌላ ነው። ቶታሊ የተለየ ነው። ሴትዮዋ ረዳት የላቸውም፣ ብቻቸው ነው የሚኖሩት። ጎረቤቶቻቸውም የሚረዷቸው በተመጠነ ደረጃ ነው። ስለዚህ የአይን ብርሃናቸው ሲመለስ ምን ሊሆኑ እንደሚችሉ ይታወቃል። እና ጋዜጠኛው እንደው ምን ተሰማዎት ከሚላቸው በሌላ መልኩ ሊያቀርበው ይችል ነበረ ጥያቄው። በጣም እንደዛ አይነት በጣም ተፈጥሯዊ የሆኑ ጥያቄዎችን በተለያየ መልኩ በተሻለ መልኩ ሊያቀርበው ይችል ነበርና ትሪት የምናደርግባቸው መንገዱ በጣም እና ጥያቄዎቻችንን እንኳን ቀርጸን ይዘን ስንሄድ ተነጋግረን ነው፣ ተነጋግረን ተመካክረን። ምክንያቱም ቅድም እንዳልኩ ነው፣ ተመልሶም የመጣው ተቋሙ ላይ ነው እና የጣቢያው ኢሜጅ ነህ አንተ፣ የጣቢያውን ገጽታ ነው የምታሳየው። እና ለጣቢያው ክብር መስጠት፣ ለአድማጭ ክብር መስጠት ሲደመር አጠቃላይ ደግሞ አገር ነው እና ያንንም ጭምር ታሳቢ አድርገን ነው የምንሄደው። ቤተሰባዊነትም አለ። በጣም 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 ቅርብ ነበር። በጣም ሰው ሲቀር ምን ቸግሮት ነው የቀረ ነው እንጂ ምን አባቱ ቀረ አይባልም። ከቅርብ ዓመታት ወዲህ ሰብአዊነት የሚባል ነገር ታጣለን እና በጣም ለጆሮ የሚከብድ ወደ እኔ ሲመጣ ምንድን ነው የሚሆነው ይሄ ነገር ብለህ ራስን ግምት ውስጥ የምትገባበትና ትንሽ የምትደነግጥበት ሁኔታ ነው ያለው። በፊት ግን ሰው ሲቀር ያልፋል፣ ቢቀር ያልፋል፣ ምን ገጥሞት ነው እስኪ ደውሉ ነው የሚባለው። አንድ እሱ ነው። ሁለተኛ ያልፋል፣ ከአቅም በላይ ካልሆነ በስተቀር አይቀርም። ማንም አልምጦ የሚቀር አልነበረም። እንዳልኩ እንደ ቤታችን ነው የምንወደው። እረፍት ያለው ሰው እንኳ ስራ ቢበዛ ይመጣል፣ ስራውን ለመርዳትና ለማገዝ። ምን ላግዝ ነው የሚለው እና እዛ ድረስ መተሳሰብ ስለነበረ የያልፋል ስራ መጉደል የለበትም፣ ስራዬ ነው ብዬ ነው የምሰራው። እና ሳናጓድል ያቺ ስንጠብቃት የነበረችው ጥራት ሳትጎድል እንድትሄድ ነው ጥረት እናደርግ የነበረው። እና አንድ ሆነን ነው እና ሁልጊዜ ቲም ምንድን ነው የቡድን ስራ ስትሰራ በጣም የተሳካ ስራ ትሰራለህ። በተለይ ጋዜጠኝነት ሲሆን ደግሞ በጣም በጣም አለዛ አንዱ ከተዛነፈ ይሄ ቤት አንዱ ነገር ብትመዘው ይወድቃል። ልክ እንደዛ ነው የሚሆነው። ወጥ የሆነ ነገር ከሰራ ግን ብትጠየቅ የምትመልሰው አንድ አይነት ነው። አሁን የኢንፎርሜሽን ፍሰቱን እንዴት እንቆጣጠር የሚል ነገር ነበረ። አንተም ብትመጣ መረጃ ታገኛለህ፣ እኔም ብመጣ መረጃ አገኛለሁ። አዲስ ነገር የለም ማለት እንግዶች አይደለንም እና ምንድን ነው ተከታታይነት፣ ፍሎው በጣም ተከታታይነት አለው። ዜና እንዳይደገም ማለት የሄደ ዜና እንዳይደገም የኢንፎርሜሽን ፍሰት የምንቆጣጠርበታል እና የኢንፎርሜሽን ልውውጣችንም በጣም ቅርብ ነው፣ በጣም ቅርብ እና እንደዚ አይነት ነገር ለመፍጠር ካልፈጠርክ የተሳካ ስራ መስራት የሚቻል አይመስለኝም። ታዲያ አሁን እኔ እንደ ባልመኝ ይፈረድብኛል ይባላል ብዙ ጊዜ። የእናንተ ዘመን የእናንተ ዘመን ያንን ጊዜ ለማምጣት አንደኛ ሊደርሽፑ እንዳልኩ ለሚዲያ ቅርብ የነበሩ ሰዎች ሚዲያ ላይ የሰሩ ሰዎች ናቸው የሚመሩት። ጋዜጠኝነትን ያጣጣሙ ማለት የሰሩ አሁን እነ ጋሽ ጌታቸው ስል በጣም ረጅም እድሜ የሰሩ፣ እነ ዳሪዎስ ስል በጣም ረጅም ጊዜ የሰሩ፣ ጋሽ ጥላሁን ስል ኦልሞስት ወደ 36 40 ዓመት የሰራ ሰው ነው እና ጋዜጠኝነትን እንደዚህ ጠንቅቀው ዲሲፕሊኑን በደንብ ይዘው ነው የውጭውንም የውስጡንም ያውቃሉ፣ ኤክስፒሪየንሱ አላቸው እና በዛ ተክነው በዛ ተቀርጸው የወጡ ስለሆነ የእነሱን ቅርጽ ይዘ ለመሄድ ነው የምትሞክረው።
ስለዚህ የሚዲያ ማኔጅመንት ምንድነው? እንዴት ነው ማኔጅ ማድረግ ያለበት የሚለውን በደንብ ያቀርቡ። አሁን ያለው ደግሞ ስታይ ቶታሊ የተለየ ነው። እና ሚዲያ የሚዲያ ስራ ለምሳሌ የወታደር ነው የህክምና ነው የምትለው አይደለም። ዓለምን ሁሉ የምትቆጣጠርበት ነው። ምዕራባውያን ትልቁ መሳሪያቸው እኮ ህዝባቸውን ተቆጣጥረውበት ያለው በሚዲያው ነው። እና ሚዲያው በአንድ ጊዜ በሚሊዮኖች የሚቆጠረውን ህዝብ የምታንቀሳቀስበት የተሳሳተም ኢንፎርሜሽን ከሰጠው በዛው ልክ ጥሩ ኢንፎርሜሽንም ከሰጠው በዛው ልክ የምትሄድበት ነው። እና ህብረተሰብ የምትገነባበት ነው። ለዛውም የአራተኛ መንግስትነት ስያሜ የተሰጠው ማለት ነው። ያንን ሚና እየተጫወተ ነው ወይ? እግዚአብሔር ነው የሚያውቀው። ሰርተናል ወይ? እንደዛ እንዳልኩ ነው። በጣም ይቸግራል። አልፎ አልፎ ብቅ የሚሉ ነገሮች አሉ የሚሰሩ፣ ግን ያን ያክል ሄደንበት አለ አልሄደም። በርካታ ሀብት ነው ያለው ሚዲያው ላይ። አሁን በጣም ሰፍቶ በጣም ትልቅ ኢንዱስትሪ ሆኗል እዚህ ሀገር ላይ። ግን በሚፈለገው ልክ እየሄደ ነው ወይ? ምን እየሰራ ነው ስትል፣ አገሪቱ የምትፈልገውን ነገር ነው ወይ እየሰራ ያለው ስትል፣ አይመስለኝም። በጣም ብዙ መሰራት ያለበት ብዙ ያልተነኩ ነገሮች ያለበት፣ ግን ሪሶርሱ ሲባክን የምታይበት ሁኔታ አለ። ዘፈን አይዘፈን አይደለም፣ መዘፈን አለበት። ግን እስከ ምን ድረስ ነው መሄድ ያለብን? ምንድን ነው ማስተማር ያለብን? የሚቀድመውስ ደግሞ አዎ፣ ምን የምናስኬዳቸው ፕሮግራሞች ምንድን ናቸው? የምንሰራቸው ዜናዎች ምንድን ናቸው የሚለውን በደንብ ጠንቅቀን ማወቅ ያለብን ይመስለኛል። እና የህብረተሰብን ችግር በመፍታት ረገድ ምን እየሰራን ያለ ነው? ህብረተሰቡ ችግር አለ ወይ? አለው። መንግስት ውስጥ ችግር የለም? አለ። እንዴት ነው መሄድ ያለብን? የነበረውን ካልቸር መስበር ያለብን ይመስለኛል። እንዳልኩ ትልቅ መሳሪያ ሚዲያው ነው። አንድ ጋዜጠኛ፣ አንድ ሐኪም፣ አንድ ወታደር ብታስቀምጥ አደገኛው የትኛው ነው? ጋዜጠኛው ይመስለኛል። ምክንያቱም ቅድም እንዳልኩ ኢንፎርሜሽኑ በአንዴ ነው የሚሄደው። እና ሐኪም መርፌ ቢወጋ አንድ ሰው ነው የሚገድለው። ወይ የተሳሳተ ነገር አደረገው ቢባል 10 ሰው 20 ሰው ምናምን ልትል ትችላለህ። ወታደር ጋር ብትሄድ 40 ጥይት የጎረሰ መሳሪያ ካለው 40 ጥይት እንትን ይላል የተወሰነ። የኛ ግን ስንት ሰው ነው የሚጎዳው ነው? እሱ ነው ማየት ያለብንና የምናወጣው ነገር እሱ መታየት አለብን። ሌላው ብሔራዊ ጥቅማችን ምንድነው? የሀገሬ ጥቅም ምንድነው የሚለው ማየት በጣም የሚያስፈልግ ይመስለኛል። የጋዜጠኛው ትልቁ ኃላፊነት እሱ ነው። እዛ ውስጥ ራስህን ማሰብ አለብህ። እዛ ውስጥ ቤተሰብህን ታስባለህ። እዛ ውስጥ ያደክበት ማህበረሰብ አለ። እያንዳንዱ ነገር ሲደረግ ብሔራዊ ጥቅማችን ምንድን ነው? ከሁሉ የሚቀድመው እሱ መሆን አለበት እና እሱ መታየት ያለበት ይመስለኛል። እሱ ጎሎ አየዋለሁ እና አገሬ የሚለው ነገር እዛ ላይ በጣም ጥያቄ ውስጥ የሚገባ ይመስለኛል። እና አሁን የተወሰነ ወጣት ታያለ አገሬ ሲ ያለው እና እሱ ያስደስተኛል። በጋዜጠኛው አካባቢ ስትሄድ ጥቅምህን የግል ጥቅምህን አይደለም ማየት ያለብህ። በጣም ትልቅ ኃላፊነት ተሸክሞ የሚሄድ ባለሙያ ነው። ቅድም እንዳልኩ ነው፣ ሐኪም ወታደር ከምትለው በላይ ማለት ነው። እና መከላከያ ወይም ወታደር ወይም የጸጥታ ኃይሉ ሀገሪቱን ይጠብቃል፣ እኛ ተኝተን ማለት ነው። እሱ ሳይተኛ ቀጥሎ ይጠብቃል። ይሄ እዚህ ጋር ያለው ባለሙያ ደግሞ ያ ህዝብ እዛ ጋር መከላከያው ምን እየሰራ ነው? ምን ኃላፊነት አለበት? ምንድን ነው እየተወጣለ ያለው? ለእሱ ምን ድጋፍ ማድረግ አለብህ የሚለው በደንብ ማስተማር ካልቻለ፣ መሳሪያው እዚህ ጋር ነው ያለው፣ ያንን ማድረግ ካልቻለ ይሄ ትልቅ ችግር ነው። እና ኃላፊነቱን ከመንግስት ባልተናነሰ መወጣት ያለበት ሚዲያው ነው። እና እኔ ተወጥተናል ብዬ አላምንም። ብዙ የሚጎሉን ነገሮች አሉ፣ በጣም ብዙ የሚጎሉን ዙሪያችን፣ አካባቢያችን በጣም ብዙ መስራት የምንችላቸው ነገሮች አሉ።